አሰላሙ አለይኩም ረህመቱላ ወበረካቱ ከዚህ ቀጥሎ የዛሬዋን ቪዲዮ የማደርግላችሁ በጣም በሚገርም ሁኔታ ሁልጊዜ በተደጋጋሚ እኛ ለጠየቅ ነው ጥያቄ በአክስ አድርገው የሚጠይቁት አንድ ጥያቄ ያለ ክርስቲያን ወገኖች ማለት ነው ውስኖቹ ናቸው በእርግጥ ሁሉም ክርስቲያን ወገኖችን ሁሉም ክርስቲያን ወገኖች አይወክልም ይሄ ጥያቄና ይሄ ማንነት ማለት ነው ያ ምንድን ነው እስኪ ነቢዩ ኢየሱስ ክርስቶስ ነቢይ ተብሎ ሰው ተብሎ የሰው ልጅ ተብሎ እኔ ከራሴ ምንም ነገር አልችልም ብሎ ተገዙኝ አምልኩኝ ስገዱልኝ ሳይል ማንነቱን በመልእክተኝነት የገለጸውን ኢየሱስን ለምንድን ነው እሱ አምላክ ነው ጌታ ነው ብላችሁ የምትገዙት ስንል ምን ብለው ይጠይቃሉ መልሱን ከመመለስ ይልቅ አይ ይላሉ እስኪ እናንተ ቁርአን ውስጥ አንድም ቦታ አላህ እኔ አምላክ ነኝ ተገዙኛ ልብ ቦታ የለም ይላሉ ስለማያውቁት ቁርአን መልስ ከመስጠታቸው በፊት ስለሚያውቁት ክርስትናቸው መልስ ቢሰጡን ጥሩ ነበረ ግን ይሄ አቅም የለም ይህ አቅም የለም እስኪ ምንድን ነው እሱ የሚሉት ራሱ አላህ እኔ አምላክ ነኝ እኔን አምልኩኝ ያለበት እስኪ እናንተ አንድ አምቱ ሪ በጣም ደስ ብሎኛል ምን መሰላችሁ ከጠያቂነት ወደ መላሽነት መጠው ተክቢር አላሁ አክበር ስመለስ ይህ ግለሰብ አንድ ቦታ ቁርአን ላይ አንድ ቦታ አላህ በራሱ እኔ የጌታችሁ ሆነኝ ተገዙኝ ያለበትን አንድ ቦታ አሳዩኝ አለ የሚገርም ነው ያው በዚህ አጋጣሚ ሙስሊም የሆናችሁ ከዚህ ሰውዬ ኮንፊደንስ እንድትማሩ መክራለሁኮንፊደንስ ከሳ ኮንፊደንስ ከሳ አንማርም እዚህ ላይ ትንሽ እፈልጋለሁ ኮንፊደንስ አንደኛ ኮንፊደንስ የለውም በኮንፊደንስ አይደለም የሚያወራው በድርቅና ነው ኮንፊደንስ አትብለው ይሄንን አንተ ጋም ማስተካክላት ማለት ይህኖችን ባረከላሁ ፊክ አላ ይጠብቅህ ማሻ ጥሩ ምላሽ ነው ያስቀመጥከው እና መልሱ ምንድነው እንሰማዋለን ያንተን መልሱ ታላ በሱረቱ ልአንቢያ ምዕራፍ 21 አንቀ ሁለት ላይ ኢነ ሀዚህ ኡመቱኩም ኡመተን ዋደተን ወአነ ረብኩም ፋቡዱን ስብናላ በጣም የሚገር መቼ አይገባውም በዚሁ በጥመት አይነት ከሄደ ጨራሽ አይገባው ይልቅ ብዙዎች ይገባቸዋል እየገባቸውም ነው ሀቅን ደግሞ እየተቀበሉ ይገኛሉ ማለት ነው ይህም ብቻ አይደለም እኮ እኛም ራሳችን ተስማምተን አላ ስብን ተላ ወአነ ረብኩም ፋዕቡዱን ባለው መሰረት እኛ ደግሞ ምን አልን በተባልነው ነው መሰረት በሉ በተባልነው ነው መሰረት ደግሞ ሱረቱ ላይ እያከ ናዕቡዱ ወእያከ ነስተዒን ይህ ማለት በጌታና በባሮቹ መካከል ስምምነት አለ ማለት ነው ወደን ነው የምንገዛው አላህን እሱም ደግሞ ወዶ ነው በባርነት የመረጥን ማለት ነው ወልላ ልሚና ይችን እድል ያጡ ሰዎች የቅድሙን አይነት ወሬ እያወሩ ነው ሌላ አምላካችን አላ በጥሪ ደረጃ ራሱ ተገዙኝ ብቻ አይደለም ያ ዕባዲ እያለ ይጠራናል አልሐምዱሊላ እንደው ከጠራቸው ባሮቹ አላ ያደርጋል ንጹሐን ባሮቹ አላህ ያደርጋል ያ ዕባዲ እኒ ሐረምቱ ظልመ ዓላ ነፍሲ ወጃዓልቱሁ በይነኩም ሙሐረመን ፈላ ባሮቼ ሆይ እኔ በኒው ላይ በራሴ ላይ በደልን ሐራም አድርጌ በደል አርግ ማለት ክልክል እርም አርግ ያለው አለ ስለዚህ እናንተም በመካከላችሁ እንዳትበዳደሉ ያለበት ቦታ ላይም ባሮች ብሎ ጠርቶናል እኛስ ደግሞ ረበና እያልነው ነው አልሐምዱልላህ ረቢልዓለሚን እያልነው ነው በጌታችን መሃል በጌታችንና በእኛ በባርነት መካከል ላይ ስምምነት አለ እኛ እናመልከዋለን እሱ ይመለካል ዘላዓለም ይመለካል ያለፉትም እያመለኩት ነው ያለፉት እኛም እያመለክነው ነው ወደፊት የሚመጣውም ያመልከዋል ወለው ከሪሀል ሙሽሪኩን ጣዖታውያን ቢጠሉም ይህ ጉዳይ አይቀርም እያለ ነው አላ ስብን ታላ ይቺ ህዝባችሁ ስትሆናት እኔ ደግሞ ጌታችሁ ስሆን ተገዙኝ ይላል የሚገርም ምን ቀር ምንም የቀረው ላይክ ማድረግ ፎሎ ማድረግ በጣም የሚገርም ነው ለነገሩ አንድ ነገር ይቀራል እኮ ይቀራል ይህን ያህል ካስተማርካቸው በኋላ እምነትን መቀበል እውነቱን መቀበል አለባቸው በቅንነት በእርግጥ በፍላጎት ነው በግዴታ አይደለም ከተቀበሉ ተቀበሉ ካልተቀበሉ ደግሞ የአላህ ስጦታ ነው የሚቀድመው በጣም የሚገርም ነው ላይክ ነው የሚቀር ማሻላ ወንድማችን አላ ይጠብቀ እሽ ሌላኛው ደግሞ ተመሳሳዩ ቢጤው ምን እያለ ነው እስኪ የቀረው መልስ ነው መልሱ አልተመለሰም መልሱ ተመልሷል ተመልሷል ላልገባቸው ለማይገባቸው ሰዎች አልተመለሰ ሊሆን ይችላል ይሄ ግን ለሚገባቸውም ለማይገባቸውም በቂ መልስ ነው እኔም የጨመርኩት አለ ተጨማሪ እንደገና ሌላ ምጨምራለሁ ቁርን ምዕራፍ 5ምሳ ስድስት ቁርን አንድ ሱረቱ ዛርያት ቁጥር 5 ስድስት ላይ ወማ ከለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ይላል አንተንም ጨምሮ አጋንንትን አካቶ የሰው ልጅ በአጠቃላይ ሁላችንንም ጠቅልሎ ፈጣሪ ልንገዛ ብቻ እንደተፈጠርን ይኸው አምላካችን አላ በቁርን አስቀምጠዋል ማለት ነው አንተ አልተመለሰም ያልክበቱ ምክንያት ግን ምንድን ነው እስኪ ተናግረ በአማርኛ የተረጎምከው በሰርድ ፐርሰን ሆኖ ነቢዩ መሐመድ በቁርአን በኩል ወረደልኝ ብሎ የነገረን በጅብሪል በኩል እንጂ ራሱ አላህ ወይም ፈጣሪ አልተገለጠለትም በጣም ተሸውዳል አሁን ጅብሪል መኖሩን አምናሃል ፈጣሪያችን አላህ መሆኑን አምነሃል ነቢይ መሐመድ ነቢይ መሆናቸውን አምነሃል በቃ አሁን እዚህ ላይ ደግሞ አንተ ስተተኛ መሆንንም ጨምረህ እመና እመን የተተገበረውን ተግባር የተወረደውን ቁርአን አይደለም ብለህ በድርቅና የሞገድክ ካልሆነ በስተቀረ ይህንን ለመከላከልም ይሁን ይህን ላለመቀበል ለመቀበል የምታቀርበው ማስረጃ የለህም ተቃውሞ ብቻ ነው ተቃውሞ ብቻ ነው ተቃውሞን ዲያብሎስም እየተቃወመን እየኖረ ያለው ሰይጣናትም እየተቃወሙ ነው እየኖሩ ያሉት ይሄ ደግሞ ለእኛ አዲሳችን አይደለም መቃወም ትችላል መብት ነው መጨረሻ ላይ ግን ከጋህንም ጋር ስትገናኙ ተቃውሞ እንደምታነሳ ወቅ ይገባል ማለት ነው ተጨማሪ ትንሽ ምክር ለአንተም ለመጀመሪያውም ተናጋሪ የምመክራችሁ ቢኖር ለክርስቲያኑ ማለት ነው ለሙስሊም ወንድሜ አይደለም መጀመሪያ ለተናገረው ለክርስቲያኑ ወገንና ለአንተ እምላችሁ ነገር አለ እባካችሁ ሰዓታችሁን በከንቱ አታቃጥሉ ሰዓታችሁን በጥመት አታቃጥሉ በሰዓታችሁ በጊዜያችሁ ተጠቀሙበት ሳይመሽ ሳይመሽ ወደ ተፈጠራችሁበቱ እስለምናችሁ ግቡ ሰርድ ፐርሰንት ምንድነው ምንትሴትላል ስንተኛ ፐርሰንት ነው መናገር የነበረበት እንዳንተ ፈጣሪ ለነብያት በመላእክት አደለ እንደ መልእክቱን የሚገልጸው ነው እኮ ይህንም ማወቅ አለብህ አንተ ወደ ሉቃስ ወንጌል መራፍ አንድ ከቁጥር ጀምሮ ያለውን መልአኩ ገብርኤል ከእግዚአብሔር ዘንድ ተልኮ ማርያም ጋር መጥቶ ነገራት ነው የሚለው እንጂ እግዚአብሔር ነው በቀጥታ የነገራት ይህንን ሰርድ ነው ወይስ ፎርዝ ነው የምትለው ወይስ ደግሞ ሰከንድ ወይስ ፈርስት ነው አይደለም ተሳስተሃል በጣም የተሳሳትክ እዚ እውነተኛ መሆን ከፈለክ ሙስሊም መሆን ብቻ ነው ካንተ የሚጠበቀው ከዛ ውጪ አይደለህም እዚ ጋ ይህንን አይነት ምላሽ መስጠት አትችልም አቅምህ አይፈቅድም ባላንስህ አይፈቅድም እውቀቱ የለህም የለህ በእውቀት ደረጃ ከኛ ከሙስሊሞቹ ከአማኞቹ ከሙስሊሞቹ በቁርአን ከምንመራው በነቢዩ መሐመድም ነብይነት ከምናምነው ሰዎች አንድን ፈጣሪ በብቸኝነት አጥርተን ከምንገዛው ሰዎች ከጫማችን በታች መሆንህን መወቅ መቻል አለብህ ማለት ነው ስለዚህ እኛ አሁንም ቢሆን በጥሩ አክብሮት ወደ እውነተኛው እስልምና እንድትመጣ ጥሬያችን ይህንን የምጠላው የሆነውን ቁርአንህን ቁርአናችንን አንብበው ቼክ አድርግ አረጋግጥ ከዛ በኋላ እውነትን እንግዲህ ከፈጣሪ ችሮታ ልታገኘው ትችላለህ እንቢተኝነትን ከቀጠልክ ግን ፊ መረዱን ፈዛደሁም ላሁ መረዳ ይላል አምላካችን አላ እልባቸው ውስጥ ህመም አለ አለ በሽታ አለ በሽታቸው ላይ በሽታ ንጨምርባቸዋለሁ ብሏል አሁን አንተ ፈልገህን የጠመምክ ፈልገህ ስታምን ትስተካከላል ማለት ነው